Waggoota lama darbanitti uummata Tigraay irratti gocha jenoosaayidii dabalatee yakkoota waraanaa fi tarbamiinta mirga namummaa bal'aa raawwatamuu isaa dhaabbilee falmattoota mirga namummaa fi miidiyaaleen addunyaa gurguddoo hedduun gabasaa dhufaniiti jiru. Waliigaltee nageenya mootummaa Tigraay fi Itoophiyaa gidduutti mallatteeffamee bu'aa qabeessa akka ta'u yoo barbaadame yakkoota raawwatamaniif itti gaafatamummaan mirkanaa'uu qaba. Haqni fi nageenyi ammoo wantoota wal cina deemanidha jechuun ogeessa seeraa idil addunyaa kan ta'an obbo Caawatlee Jaalem akkas jedhu. ዘላቂ የሆነ ሰላም እንዲመጣ ከተፈለገ ፍትህ መረጋጋት የግድ ነው ማለት ነው። መነጣጠል አንችልም ሁለቱም። ኦኬ? ነገኙ አራነ ከዱፉ የበርባ ደሜ ጎቻ ቃሚር ከነሱን ድርቀማ አደደባስነ ኢላሉ እንደንደኙ ኢትጋፋተው ማን ይጅራቴ ነገኙ አራነ ቡአ አሲርቲ ወንቲው በቹ ቀብኑ ነገኘ ጀቹን ወራነ ዮኪን ወልደብደን ጅራቹ ዲሱሚቲ ሚሶምኒ ጅራቹ ቀባ ሴሪ ፊደምኒስ ከበጀሙ ቀባ ነገኘ ሮጀደሙስ ቃም ከናታች ፈሜቲ ከኒላለም ቀቡ ከናፉ ለማኑ ከወልጭነ ደመን መሌ ከንወልፋሌ ሰንሚቲ ሁለቱም አንድ ላይ የሚሄዱ ተመጋጋቢ ነው እንጂ የሚጣረሱ አይደሉም። ቢዮኔ ፊ ዳብለን ኢድል አዱኛን ሁንዱ ያኮትኒ ኡማተ ትግራይ ረተራውተማን እጀኖ ቆራተሞ ቀባጀዱ ቀባቹ ኢታኒ ዳንዲቃ ጀላዳ ካንጀዳን ኦባዓውት ያኮትኒ ኡማተ ትግራይ ረተራውተማን ሀቃካን አርጋታን ቃማ ወላባተን ዮሞ ቆራተማን ኢዳስ ጀዳኔት ጀሮም ኢንተርናሽናል ሚዲያዎቹ ባለሙያዎቹ ያገባናል የሚሉ ተቋሞች ይሄ ነገር ባለማቀፍ ሚዲያሌ ነዱኛ ኦጌይ ምርገና ሞማፊ ዳብለን ኢላለ ተጀደን ሁንዱ ወንቲ ኩን አበተ ሰደርካ አዱኛን ይወንታኔ ሰደርካ ኢትዮጵያ ተሐቅኒ ዱፉ ሂንደንደው ከንጀዱ እጀኖ ቀባቹ ኢሳኒ ጋሪዳ ስርት ተሐቅኒ አከምርከና ኦዮበርባደሜ ማልቱ ተው ቀባዮ ጀደሜ የኮተ ከነን ቆረቹን አበተ ሞቱ ሞተገምቶ መኒ ከኑንዳይ ኦጌይ ምርገና ሞማ ኢትዮጵያ ተከንጀዱ ኮሚሽኒን ንጅራ አበኒ ኩን ሆጂ ኢሳ ወለቡማኒ ወሆጀቴ ቆፋዳ ወሊገልቴ ነገኛ ቃሞተ ለማኑን ቡቀበሰከ ተው በኢትዮጵያ መንግስትም በትግራይ መንግስትም ጫና የሚያድርበት አይደለም። ዳባላታኔት ጋማሞቶማ ኢትዮጵያ ፊ ቀሞታ ተኮቶኮን ጋሬንቆራታ ምርጋና ሞማታደርከ አዱኛን ሁንዳ ኤ ጋራ ትግራይ ቲቴኔ አካሂንቆራኔ ደንቆፊ ቢርማዱማ ወሊን ወልቀብሲቶን ኡማታ ቀማብየቲ ተኤድጎጎን ጎቻ ቴራን አላፊ ናሙማራባ ሄዳ ጀቾኔስ ኢፎምታኔት ጀሮም ሶቨርኒቲ ሪስፖንሲቢሊቲ ነው። ኦኬ ሪስፖንሲቢሊቲ ነው። ዜጎቹን የመጠበቅ ልማትን የማምጣት ሰላምን የማምጣት ሪስፖንሲቢሊቲ ነው እንጂ እንደዚህ ቤት ሰክተሽ ቢርመዱማ ጀቹን ኢትጋፈተሙማ በሆጀቹላ ድርቀመነ ገኘለም ሚሌ ኤክሲሱ ሚሶማ ፊዱፊ ኢትጋፈተሙማ ከነን ቢሮቲ ማለ ዳንዲ ሁን ደጩፉን አደም ሰለም ሚሌ ኢትደጉጉሚቲ ቢርመዱማ ጀቹን ኡመተ ኢሳት ጀኖሳይድ ራወቹፊ ሰርባሚን ሰሚርጋጌ ሲሱፍ ወረቃረጋሚቲ ኢትጋፈተሙማ ከዮ ሂምባኔ ሐዋስኒ አዱኛ ሐርከ ኢሳ ገልፈቹ ቀባ ነገኘለም ሚሌ ኤክሲሱን ድርቀመ ቢየቲቲ ዮሂን ኤክሲስ ነገሩ ሐዋስኒ አዱኛ ከለቲዳን ሚርጋ ሐርከ ኢሳ ኢትገልፈቱ ቀባ አሲረቲ ቢርመዱ ማብያ ወንት ጀደሙ ሂኖጀቱ ይሁሉም ሀገሮች ሐላፊነት ነው ማለት ነው። ሀገሮቹ ሐላፊነታቸው ካልተወጡ ያለማቀፍ ማህበረሰብ እጁ ያስገባል። ሶቨርኒቲ የሚባል አይሰራም እዚህ ማለት ነው።